ማይክን ያዝና እዛ ጋር ሄድልኝ ሄረ ደዚ እሱ ጋር ቆም አንድ ሁለት ሶስተኛ ሸሚዝ የለበሰው ሁለተኛ መስመር ላይ ናውደኔ እሱ ጋር ከሷ ቀጥሎ ሶስተኛ ላይ ያለውን ሰው አስነሳ እዛው ቆም ሰላም ላንተ ይሁን ሰላም ነው ሰላም ነው አዎ እኔ አላውቅም ግደግር ግን ከበስተጀርባ በጣም የሙስሊም ቤተሰቦች ያለው ሙስሊሞች ናቸው ብዙ ጨለ የሚቆጥሩ የመተት አሰራር በቤተሰቦቻችሁ ሁሉ የሚያጨነገፈ ብዙዎችን የገደለ መንፈስ አለ አያ አብደላ ሚላል እኔ እኔ ማን ነው ስምህ አብደላ ሰላም ላንተ ይሁን አሜን ማን ልበል ስምህ አብደላ መሐመድ አብደላ መሐመድ ምንድነው የናዝሬቱ ኢየሱስ ያረገልህ እግዚአብሔር ያረገልኝ እኔ ከዚህ ፊት ታምሜ ነበር እሺ ታምሜ ከበረሃ መጥቼ ህክምና ሄድኩና ህክምና ያምስ ቀመዳይ ሰጠኝና ውበት ኩላሊትህና ሆድ አንጀትህ ታጥፏል ብሎ ነገረኝ። ከዛ የአምስት ቀን መድኃኒት እንደወሰድኩ አርብ ለታ ነበረ ይህ መድኃኒት የጨረስኩኝ። ልክ አርብ ለታ ባለቤቴ እንሂድ ዛሬ ነው ቀጠሮ ስትለኝ እኔ ሻና ላይ ነበረ ከዚህ በፊት እና እኔ ዶክተሬ ታምራት ጋር ነው ነቢይ ታምራት ጋር ሂጄ ነው የምታከመው እንጂ አልሄድም ብዬ እምቢ አልኩኝ። ለእግዚአብሔር እስቲ እሺ በዛው መሰረት መጣሁና እዚህ አካባቢ ነው የተቀመጥኩኝ። ከዛ የእግዚአብሔር ሰው ነቢይ ታምራት እንደገባ ሰው ታስታውሱ ይሆናል በነሐሴ ወር ውስጥ ነሐሴ 25 አካባቢ ነው ሐምሌ 25 አካባቢ ነው አንድ የደም ካንሰር ያለበት ልጅ አወጣና ጸለየለት። ከዛ በኋላ እኔን ከነስሜ ከና አባቴ ጠራኝ። ከዛ ያለኝ በሽታ ሁሉ ነገረኝ። እግሬን ያመሃል አለኝ አዎ ሆዴን ያመሃል አለኝ አዎ ከብዙ አደጋ አድነሃል አለኝ አዎ እስቲ ማይክን ያዝና እዛ ጋር ሄድልኝ ሄረ ደዚ እሱ ጋር ቆም አንድ ሁለት ሶስተኛ ሸሚዝ የለበሰው ሁለተኛ መስመር ላይ ናውደኔ እሱ ጋር ከሷ ቀጥሎ ሶስተኛ ላይ ያለውን ሰው አስነሳ እዛው ቆም ሰላም ላንተ ይሁን ሰላም ነው ሰላም ነው አዎ እኔ አላውቅም ግደግር ግን ከበስተጀርባ በጣም የሙስሊም ቤተሰቦች ያለው ሙስሊሞች ናቸው ብዙ ጨለ የሚቆጥሩ የመተት አሰራር በቤተሰቦቻችሁ ሁሉ የሚያጨነገፈ ብዙዎችን የገደለ መንፈስ አለ አያ አብደላ ሚላል እኔ እኔ ማን ነው ስምህ አብደላ እግሪ ነገሪ ህይወት ሁሉ ታስሯል ሰውነት ላይ ከላይ እስከ ታች እንቀሳቀስብሃል አንዳንዴ እግርህ ራሱ ያብጣል ያብጣል አዎ በሲካ በካሎታ ካሲካ ማንታሲ በርቴክ ላትራ ላባጃ ነማስ አሁንማ መሞቼ ነው በቃ ያልክ ያለቀስክ ነው ማይ የውነት አልጋ ላይ ሁሉ መነሳት አንዳንድ ያቀታል አዎ መንፈስ ሲፈርስ አለው ሲፈርስ በዘር ውስጥ ያለ መሐመድ የሚባል ሰው አለሁኝ የሰማይ አምላክ እግዚአብሔር ያሳየኛል አባቴ ናቸው አንዳንዴ የሞተ ሰው በህልም ይመጣብሃል አሁንት ነው አ ሁነት ነው እና ከዚህ የተነሳ በህልም ትቸገራለ አሁን ሁነት ነው ፖራ ከናማስ ተሲ ካባቺናስ ያፖላቫቶሎሲ ፒሊቪጂና ሰላብራቶ ግራሲ ኤቫናማሶቶ ኮሲላ ባላዴ ዳማሲያ ማንዶ ከትልቅ
ሙሉ ማረብ ውስጥ ቀዶ ሲያወጣው ያለው አሜን የእግዚአብሔር ፈውስ አሜን የእግዚአብሔር ፈውስ አሜን የእግዚአብሔር ፈውስ አሜን እዚ በሆድ ላይ እንደዚህ ወደ ደረት ይመጣል አዎ ይንቀሳቀሳል ይንቀሳቀሳል እርግጥ ቶራ ካናሴ ተከሴ ለብራታሲ ውጅስክላ መዳይት አሰርተው ባልና ያንን እግዚአብሔር ሲያፈርሰው አየሁ አሜን ተባረክ ቁጭ በል አሜን እኔ ከዛ በፊት የመኪና አደጋ ሊደርስብኝ ከድረዳዋ የመጣው በዛ አካባቢ ትልቅ አፈር የተከመረ አፈር ላይ መኪናዬ ወጥቶ መኪናዬ ዘሎ አለፈ ጌታ የተመሰገነ ይሁን እኔ አጨብጭቡስ ጌታን የተቀበልኩት በቻናል በነቢይ ታምራት ቻናል በኩል ነው ጌታ ሆሊ ስፒሪት ቲቪ ነው ጌታን የተቀበለው እስቲ በጭብጨባ Yes, Holy Spirit TV. ለእግዚአብሔር ክብር ይሁን። ከዛ በኋላ ምን እግሬ ማያብጥም እዚ ከዚህ ሄጄ ወደ ጅቡቲ ሲገባ እግሬ ያብጥ ነበር ያመኝ ነበር ሁሉ ነገር ስራዬ ሁሉ አይሳካም ብሎኝ ቢውሎኝ ነበር እና ያ መኪናዬ ሁሉ ከዛ ወዲህ ስራ እየሰራሁ ነው ጌታ የተመሰገነ ይሁን። አረ አረ ጭብጨባ አለልታ አለልታ በደም ከዛ በኋላ ደሞ ጌታ አረገልኝ ትልቅ ነገር እኔ ጸልያለሁ ከብርከ ወልልኳቸው ልጆች ይልኝ ያሰደኳቸው ልጆች ነው ያሉኝ ጌታን ከተቀበልኩ በኋላ ጸሎት አረኩ ልክ ጸሎቴ ምንድን ነው አባቴ ብለም ትጠራኝ እኔ አባቴ ብዬ እንደምጠራ ልጅ ስጠኝ አልኩት በኋሩ የተጣለችው ልጅ ጌታ ሰጠኝ አረበ ጭብጨባ በሃይ ናለት ጌታ ምን ላለ ክብሪ ለአንተ ይሁን ነው ምለው እዚህ ጋር ነው ሁሉ ለጌታ ይሁን ነው ምለው በቃ ይሄን ያለ ለጌታ ይባረክ ይሄንን ቃል ሳልሰጠው የጌታን እንትን ሳልናገር ነው ብዬ ሁልጊዜ ይሰማኛል ዛሬ በመናገሬ የጌታን ታሪክ በመናገሬ ደስ ዘብሎይ ነው እሳይ ያለቀስኩት ሰናት ሳይ ትራየ ሁሉ ተባርኮልኛል በረከት ልጄ ስትመጣ ሀዊ አብደላ ብላ ስትመጣ በረከት መጣ ቤቴ ጌታ የተመሰገነ ይሁን በቃ ሄደም ዳገር ይሄን ያለ ክብር ለማን ይሁን ይሄን ሁሉ ያደረገ ማን ነው ስም አብደላ መሐመድ ስሙ አብደላ መሐመድ ብሎ የጠራው ማን ነው? እግዚአብሔር ማን ነው? እግዚአብሔር እኔ ነኝ ኢየሱስ ነው። ከዛ ህመሙን ተቀላላ እግር ላይ ሆድ ላይ እንደዚህ አይነት ችግር አለ በለው ማን ነው? ኢየሱስ ነው። ክብር ቢገባው ታዲያ ለማን ነው? እልልታ ለሱ Praise God ለሱ ክብር ይሁን። እሱ ከጠራህ ነገር አለ ፈውስ አለ ከዚህ ቀን ጀምሮ ፈውሱን አጥንቻለሁ እርግማን ሰብሬያለሁ አሜን በሽታን አንስቻለሁ አሜን ሱዳ ማንድነው ጅቡቲ ለምን ነው የምትሄደው አዎ ለምን ነው የምትሄደው ጅቡቲ ሹፌር ነኝ የራሴ መኪና አለኝ እዛ መኪናዬን በራሴ እየነዳሁ ነው እዛም ሰራ እዛ እየሰራ ይመጣል የዛ ጊዜ ግሬ አብጣል አዎ ካሁን በኋላ ደግሞ ደጋግሞ ሲሄድ አያብጥም ተፈወሰ ኢየሱስ ፈወሰ አሜን አዎ ፈወሰኝ እስቲ እልልታ ባህይ ባንተነው ነገሬ ቢያምር ባንተነው ቆሜ ብዘምር ባንተነው ካንተ የተነሳ ባንተነው ስሜ ይነሳ ባንተነው ነገሬ ቢያምር ባንተነው ቆሜ ብዘምር ባንተነው ካንተ የተነሳ ባንተነው ስሜ ይነሳ ስሜ ይነሳ ይነሳ ስሜ ይነሳ በረሃው ገነት ሆነልኝ ካንተ የተነሳ ስም ይቀደሳ ስም ይከበር ይከበር ስም ይከበር አንተ ባትረዳኝ ይህኔ የት ሆን ነበር እንዴት እረሳለሁ ጠላቶች ከበውኝ እንዴት እረሳለሁ
ከዛ እንደወጣሁኝ እንዴት ረሳለው መሞት ነበረብኝ እንዴት ረሳለው ባንተ ግን ተረፍኩኝ ባንተ ግን ተረፍኩኝ አረሳውም አረሳም ውለታህን አረሳም አረሳውም አረሳም ያረከውን አረሳም በህይወቴ በኑሮዬ ጣልቃ የገባ ጣልቃ የገባ ጣልቃ የገባ መንገዴን አቀና ጣልቃ የገባ መንገዴን አቀና በህይወቴ ባሉት በህይወቴ በኑሮዬ ጣልቃ የገባ ጣልቃ የገባ ጣልቃ የገባ መንገዴን አቀና እሰይ ባሉስቲ ምን አይነት ግሩም ዝማሬ ነው ግሩም ዝክርነት የግር በሽታ ቀለጠ አሜን ኢየሱስ ጌታ ነው ማንኛውም ነገር ረክፈዋል በኢየሱስ ኤኖዋ ጸልያለሁ ዘይቱ ላይ ጸልያለሁ ላንተ እግዚአብሔር ሆይ ለክብሬ ተቀደስ ይሁን በኢየሱስ እንኳን ደስ ያለሽ እንደው እቅፍል አርግ ሰይጣን ቀጥል ይሁን ሳይ ተበልከቱ ቴሌቪዥን ብቻ አይቶ ሆሊ ስፒሪት ቲቪ አይቶ ጌታ ኢየሱስ ክርስቶስን አብደላ መሐመድ እንደ ግል አዳኙ ተቀበለ ሃሌሉያ Hallelujah, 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 hallelujah. Menem yalvezo ወዳጆች ቢኖሩ በመከራ ቀን ግን ማንም አይገኝም ፊቱ ሳይለወጥ ልመናን የሚፈጽም ታማኙ እግዚአብሔር ይክበር ለዘላለም ምንም ሳይለወጥ ልመናን የሚፈጽም ታማኙ እግዚአብሔር ይክበር ለዘላለም ምንም ያልብሶ ወዳጆች ቢኖሩ በመከራ ቀን ግን ማንም አይገኝም ምንም ሳይለወጥ ልመናን የሚፈጽም ታማኙ እግዚአብሔር ይክበር ለዘላለም ፊቱ ሳይለወጥ ለመናን ምፈጽም ታማኙ እግዚአብሔር ይክበር ለዘላለም ሃሌሉያ ሃሌሉያ ኦ ሃሌሉያ እግዚአብሔር ይመስገን ማለት ነው ሃሌሉያ በሉት እስቲ ሃሌሉያ ኦ ሃሌሉያ Hallelujah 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 በመከራዬ ቀን ልመናዬን ሰማኝ ከላይ ከመቅደሱ ረድኤት ላከልኝ የከሳሾቼን ከፍታ አስረግጠኝ በማዳኑ እጅግ ደስ አሰኘኝ የጠላቶቼን አሜን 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 ከፍታ አስረግጠኝ በማዳኑ እጅግ ደስ አሰኘኝ በመከራዬ ቀን ልመናዬን ሰማኝ ከላይ ከመቅደሱ ረድኤት ላከልኝ የከሳሾቼን አባቴ ከፍታ አስረግጠኝ በማዳኑ እጅግ ደስ አሰኘኝ የጠላቶቼን ከፍታ አስረግጠኝ በማዳኑ እጅግ ደስ አሰኘኝ ሃሌሉያ ሃሌሉያ ሃሌሉያ
Hallelujah. Hallelujah. Hallelujah.